ስለ አንድ ታምራዊ ቦታ ለማወቅ መስማትና ማየት ልዩነት እንዳላቸው ሁሉ መስማትን ተንተርሼ ወደ ማየት ጉዞ ጀመሩ። በበርካታ የዓለማችን ክፍሎች የሚነገርለትና የሚተረክለት በሀገራችን ግን ብዙም በስሙ ብቻ እንጂ በእይታ የማናውቀው ታሪካዊ ቦታ ማነው እሱ? ይህ ታሪካዊ ቦታ ዳሎል ነው። ይህ ታሪካዊ ቦታ የሚገኘው በአፋር ከመሬት ወለል በታች ዝቅተኛው የስምጥ ሸለቆ ሙቀታማ ቦታ ማለትም ከ55 ዲግሪ ሴልሲየስ በላይ እንደሆነ የሚነገርለት ቦታ ነው። ወደዚህ ቦታ ስንጓዝ ሙቀቱ ያሳሰበኝ ደግሞም ቦታውን ለማየት በጉጉትና በፍርሃት መካከል ሆኜ ነበር። ወደዚህ አካባቢ ስጠጋ የተለያዩ የዓለማችን ክፍሎች የሚመጡ ቱሪስቶች እንጂ የእኛ ሀገር ሰው ለመጎብኘት ሲመላለስ ብዙም አይታይም። ግን ለምን? በጉዞ ላይ ትዕይንትና እንዴት ሆኖ የሚል ጥያቄ የሚፈጥርብኝ ነገር ስንት መዋዕለ ንዋይ ፈሶበት የተሰራ አንድ አስፓልት እንኳ እንዲህ ውብ ያልሆነ የተፈጥሮ አስፓልት፣ በጨው የተጋገረ አስፓልት፣ ውሃው በላዩ ሲፈስ እንኳን የማይቀልጥ የማይሟሟ የተስተካከለ የጨው አስፓልት። ለአይን ዳርቻ በሌለው በዚህ ወለል ያለ ቦታ ላይ በሰው እንደተሰሩ ሁሉ የመሬቱን ውበት ከፍ ያደረጉ ቅርጾች ይታያሉ። ግመሎቻቸውን የጫኑ ግመሎቻቸውን አስረው በዚህ ታሪካዊ ቦታ አንዱ ሲቆፍር፣ አንዱ በረጅም እንጨት ሲፈነቅል፣ አንዱ ደግሞ በመጥረቢያ በተለያየ ቅርጽ ሲያስተካክል ይታያል። አሞሌ ጨው። ይህ ጨው ሀገራችን በተለያዩ ቦታዎች እየተሸጠ ይገኛል። የተፈጥሮ ማምረቻ ፋብሪካው ግን ይህ ቦታ ነው። እኔም ከዚህ ፋብሪካ አረፍ ብዬ ከሚቆፍሩት ከሚፈነቅሉት ጋር አብሬ ቆፈርኩ፣ ፈነቀልኩ። እነኚህ በበረሃው ድካም ያልሰለቹና ያልደከሙ ሰዎች በጸባያቸውም ቢሆን ምንኛ ደስ ይላሉ። ጉዞዬ እንደቀጠለ ነው። ያንን ውብ ታሪካዊ ቦታ ለማየት የተፈረካከሰው ኮረብታማ መንገድ፣ ያ የተፈጥሮ አስፋልት የተስተካከለበት ቦታ ደረሱ። አሳሊ። ይህ ጨዋማ ነገር የአካባቢው ሰዎች የተለያየ መድኃኒት እንደሚጠቀሙበት ነገሩን። ይህንን አልፌ ሄዱ። ጉዞዬ አላበቃም። ከመሬት ወለል በታች ዝቅተኛ ቦታ የሚገኘው ዳሎል በህብረ ቀለማት እንደ ሰርገኛ አምሮና ደምቆ የሚታየው የተፈጥሮ ሀብት ከሰማሁት በላይ እጅጉን ከልብ የሚፈነቅል ኩራት ይሁን ሌላ ብቻ ውስጤን በሐሴት ሞላው። ይህ ህብረ ቀለም መሬት፣ ህብረ ቀለም ውሃ፣ ህብረ ቀለም ኮረብታ፣ ህብረ ቀለም አፈር፣ ከመሬት ተነስቶ ወደ ላይ የሚተናው ጭስ ቱግ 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 ቲክ ተክ የሚለውና የሚፈላው ውሃ ቢሰሙት አይሰለችም። እንዲህ አይነቱን ቦታ በምን ቃል መግለጽ ይቻላል? በምንስ አረፍተ ነገር ማሳመር ይቻላል? በምንስ አረፍተ ነገር የውስጥን ስሜት መግለጽ ይቻላል? ከዚህ ይልቅ የልብን መሻትና ደስታ ተሸክሞ እንዲህ መደሰት፣ እንዲህ የሚያስደስት ሀብትን ማወቅ ይሻላል እንጂ ግን የሚገርመው ከሩቅ ምስራቅና ምዕራብ ሀገር ይህንን ቦታ ለማየት ሲመጡ እኛ ግን ስንቶቻችን ይሆን ደፍረን ለማየት የቻልነው?
ለሰዓታት ከጎበኘሁ በኋላ በሰላም ተመለስኩኝ። ውድ የዚህ ቻናል ተከታታዮች ለሌሎችም መረጃዎች ሰብስክራይብ እና ሼር ያድርጉ። አስተያየታችሁንም ኮሜንት ላይ ጽፉልኝ እያልኩኝ በመጨረሻም አንድ አጠር ያለች ግጥም የዳሎልን ጸጋ ጠቢብ በጠቢቡ ውብ አድርጎ እንደሳለው የቀለም ፋብሪካ ልክ እንዳመረተው ውሃ እንደ አለት አለቱ እንደ ውሃ ሲያብረቀረቅ ሲታይ ሲጨስን ሲፈላ እንዲህም አለ እንዴ የህብረ ቀለም ባህር እንዲህም አለ እንዴ የህብረ ውሃ ቀለም መደነቅ ቢያንስበትም ጉሩም ብየዋለሁ። ይህ ቢሆንም ቅሉ ነገሩ ወዲያ ነው ነገሩ ወዲህ ነው በእጅ የተያዘ መዳብ እንደሚሉት አበው። ስንት ዓመት ኖረናል ሀብታችን ሳናውቀው በእጅ የተያዘ መዳብ እንደሚሉት አበው። ሰላም ለእናንተ ይሁን።